سلام ناتينا لو لاتشيهم لايجبي channel بيتسابو تشينو يال كزاريون program جمرالو وتلي بزاري program لي اهتوچي ينزين ملكتوچ تنقاكي اند تارو غاس فلغال بتلي بزاري بيديو لي متقساچو نزي ودا سدس ميتقو مانقيا ملكتوچ لسوناتاچن اجيغ بتام اسفلاغي يهونو يا فيتامينوچ يا نطرا نغروچ ديفشنس ويم دمو اطرت غات يايزو ليكسوتو ميچلو ناتشو انداندوچو كاتينا چغر غالي ليغنانيو يشلالو انسون ما يايز منا يهونا አብዛኛዎቹ ከነዚህ ጠቃሚ ከሆኑ ቫይታሚኖች እጥረት ጋር የሚያያዙ ናቸው እያንዳንዱን እናያለን ካየን በኋላ በምን አይነት መንገድ ማስተካከል እንደምትችሉም አብራን አያይዘን እናነሳ ይሆናል ከታው ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው መጀመሪያው መልእክት በተለይ የሚሰባበር ጸጉርና የሚሰባበር ጥፍር ለሚሰባበር ጸጉርና ለሚሰባበር ጥፍር ምክንያት መሆን ከሚችል اطرات مكاكل بيوتين ديفشنسي يوم دمو يبيوتين اطرات نو بيوتين يبروتين اينات نو بتالي لسا قرود قد اجيك بات عماس فلاقية هنا نتفرد قدم اجيك بات عماس فلاقية هنا يبروتين اينات نو اي بروتين اطرات عند سوسيا قاتمو بيوتين بلا من ترى بروتين اطرات ممي قاتمو قزي በቀላሉ የሚሰበር ጸጉርና በቀላሉ የሚሰበር ጥፍር ሊኖረው ይችላል በተለይ በቅርቡ በተጠኑ ጥናቶች እንቁላልን እንቁላል ሳይበስል በጥሬው እንቁላል ሳይበስል በጥሬው ለረጅም ጊዜ የሚጠቀሙ ሰዎች ወይም ደግሞ ለረጅም ጊዜ እየተጠቀሙ የነበሩ ሰዎች በቀላሉ ለባዮቲን እጥረት ሊጋለጡ ይችላሉ። እዚህ ጋር እንቁላል በስሎ አይደለም በጥሬው እንቁላል ሰብረው የሚጠጡ ሰዎች ማለት ነው። ለምሳሌ በቀርቦ ተጠኑ ጥናቶች ለአንድ ወር በጥሬው እንቁላል የተጠቀሙ ሰዎች በቀላሉ ለባዮቲን እጥረት ተጋልጠዋል። ከዛ ጋር ተያይዞ የጸጉር መሳሳት የጸጉር መነቃቀል ጥፍር አካባቢ በቀላሉ የመስባበር ምልክትን አሳይቷል። ከዛ ጋር በተገናኘ ሊሆን ይችላል። ስለዚህ ይሄ ምክንያቱ ሊሆን ይችላል። በተለይ ለምሳሌ ብዙ ሰው እንቁላል በጥሬው በሚጠጣበት ጊዜ ለምንድነው የባዮቲን እጥረት የሚያጋጥመው ካላችሁኝ እንቁላል ውስጥ አቨዲን ብለን የምንጠራው ሰብስታንስ ወይም ደግሞ ውህድ አለ። ይሄ ውህድ ሰውነታችን ባዮቲንን በጤናማ መንገድ ከምንመገበው ምግብ ማስቀረት እንዳይችል የማድረግ ሂደት አለው። ሌላኛው ከሃይፖታይሮይዲዝም ጋር ሊገናኝ ይችላል። ከፍተኛ የሆነ የታይሮይድ ሆርሞን በሚመነጭበት ጊዜ ሴቶች ሊያሳዩ የሚችሉት ምልክቶች አይተናል። ከፍተኛ የሆነ የታይሮይድ ሆርሞን በሚመነጭበት ጊዜ በተቃራኒው ደግሞ ዝቅተኛ የሆነ የታይሮይድ ሆርሞን በሰውነታችን ላይ በሚመነጭበት ጊዜ በቀላሉ የሚሰበር ጸጉርና በቀላሉ የሚሰበር ጥፍር ሊኖራችሁ ይችላል። አንደኛው ምልክት ሊሆን ይችላል። ሌላኛው ምልክት ግን ከባዮቲን እጥረት ጋር በተገናኘ ሊሆን ይችላል። ይሄን ይችላል ትሉት አይገባም። እንዴት ነው ባዮቲን መጠን ማስተካከል የምንችለው? በኋላ ምን ይሆናል። ሁለተኛው ደግሞ ከንፈር አካባቢ ላይ የሚኖር ቁስለት፣ በተለይ ከንፈር አካባቢ ላይ የሚኖር ቁስለት ወይ ከቫይታሚን ቢ ጋር ወይም ደግሞ ከአይረን ጋር የሚያያዘው፣ በተለይ ከንፈር ከውጭም ከውስጥም ሊሆን ይችላል የመቁሰል አይነት ባህሪ የመቁሰል የመደማት አይነት ባህሪ ሲኖር ወይ ከአይረን እጥረት ጋር ነው ወይም ደግሞ ከቫይታሚን ቢ እጥረት ጋር ነው። እንዴት ነው ማስተካከል የምንችለው? ምን ይሆናል። ሌላኛው የሚደማድድ፣ በተለይ የሚደማድድ በሚከተሉት ምክንያቶች ሊሆን ይችላል። ዋነኛው ከቫይታሚን ሲ ጋር የሚገናኘው፣ በተለይ ብዙ ጊዜ ሰዎች የሚደማ ድድ የሚኖራቸው ከቫይታሚን ሲ ጋር ተያይዞ ነው። ለምንድን ነው ካላችሁን በባለፈው አይተናል። ቫይታሚን ሲ በሰውነታችን ላይ በበቂ ሁኔታ ኮላጅን እንዲመነጭ ያደርጋል። በተለይ ኮላጅን በሚመነጭበት ጊዜ እዚህ ድድ አካባቢ ያሉ ሊጋመንቶች አሉ፣ ጆይንቶች አሉ። ድድ አካባቢ ላይ ድድን የሚይዙ ድድን ከጥርስ ጋር የሚያገናኙ ጆይንቶች አሉ፣ የሚያገናኙ ቬዝሎች አሉ። እነዚህ በሰውነታችን ላይ በቂ ኮላጅን ከሌለ ይሳሳሉ፣ ወይም ደግሞ በቀላሉ እዛ አካባቢ ላይ መድማት እንዲኖር ጥርሳችሁ እንዲሳሳ አይነት ባህሪ ይፈጥራሉ። በጤናማ መንገድ ኮላጅን በሰውነታችን ላይ እንዲኖር ደግሞ ቫይታሚን ሲ ያስፈልጋል። ከቫይታሚን ሲ እጥረት ጋር ይሄ ድድ አካባቢ ላይ የመድማት ሁኔታ ሊፈጠር ይችላል። ሌላኛው ግን በተለይ ጀንጀቫይተስ ብለን የምንጠራው ጋማ አካባቢ ወይም ደግሞ ድድ አካባቢ ላይ የሚኖር ችግር ነው። በተለይ ይሄኛው ድድ አካባቢ መድማት የዚህ የድድ ችግር የመጀመሪያው ምልክት ወይም ደግሞ ፈርስት ስቴጅ ሳይን ሊሆን ይችላል። በዚህ ሰዓት ላይ እናንተ ወደ ህክምና ሄዳችሁ በቶሎ ችግሩን ካልፈታችሁ በኋላ ላይ ድድ አካባቢ ላይ በጣም ህመምን ከፍ ሲል ይሄ መንጋጋ አካባቢ ላይ እስከ ማስወለቅ አይነት ሁኔታዎችን ሊፈጥር ይችላል። በጣም መቦርቦርን ሊፈጥር ይችላል። ስለዚህ ይሄ ድድ አካባቢ ላይ መድማት ወይ ከቫይታሚን ሲ እጥረት ጋር ወይም ደግሞ ጀንጀቫይተስ ብለን የምንጠራው ፈርስት ስቴጅ ነው። በተለይ ድድ አካባቢ ላይ የሚኖር የጤና ችግር ነው። የጥርስ ህመም ነው ድድ አካባቢ ላይ የሚኖር የእሱ የመጀመሪያው ማንቂያ ምልክት ሊሆን ስለሚችል ህክምና ባለሙያዎች ጋር ሄዶ ቼክ ማድረግ ያስፈልጋል። ከቫይታሚን ሲ እጥረት ጋር ሊሆን ይችላል፣ የጤና ችግርም ሊሆን ይችላል። ሌላኛው ማታ አካባቢ ላይ የሚኖር
የእይታ ችግር ይሄ ከቫይታሚን ኤ ጋር ነው የሚያያዘው አሁንም ማታ አካባቢ ላይ የሚኖር እይታ ችግር ከቫይታሚን ኤ ጋር የሚያያዝ ሆኖ በበቂ ሁኔታ ሰውነታችን ቫይታሚን ኤ እንዲያገኝ ካላደረግን ችግሩ ሊበስ ይችላል እንዴት ነው ቫይታሚን ኤ የምናገኘው በኋላ ምናይ ይሆናል ሌላኛው በተለይ ፎሮፎር እና እዚ ስካልፕ ወይም ደግሞ ራስ ቅል አካባቢ ላይ የሚኖር ልክ በመታሹት በመታኩበት ጊዜ የሚኖር የመፈርፈር ባህሪ ልክ ቆዳቹ ተፈርፈሩ ነጭ አይነት ነገር የመውጣት እዛ አካባቢ ላይ ፎሮፎር የሚኖር ምልክት ይሄኛው ብዙ ጊዜ ከቫይታሚን ቢ6 ጋር ነው የሚገናኘው በተለይ እዚ ራስ ቅል አካባቢ ላይ የሚኖር በተለይ ስኮርቢክ ደርማታይተስ ብለን እንጠራው ስኮርቢክ ደርማታይተስ ብለን እንጠራው አብዛኛው ጊዜ ራስ ቅልን የሚጎዳ የቆዳ ችግር ነው በተለይ ደግሞ ልክ አንድ ሰው በበቂ ሁኔታ ቫይታሚን ቢ6 ሰውነቱ ላይ ሲኖር ምን አይነት ሁኔታዎች ይኖራሉ እዛ አካባቢ ያሉ ሴሎች አሉ ህዋሳት አሉ እነዚህ ሴሎች በቀላሉ አዳዲስ ሴሎች በቀላሉ እንዲፈጠሩና ግዛቸው ያበቃ ሴሎች ደግሞ በአዳዲስ ሴሎች ሊተኩ ማድረግ ጤናማ ሂደት እንዲኖር ቫይታሚን ቢ6 ከፍተኛ ጥቅም አለው ቫይታሚን ቢ6 በሰውነታችን ላይ በበቂ ሁኔታ በማይኖርበት ጊዜ ይሄኛው ሴሎች ራሳቸውን የመተካት ሂደታቸው ይዛባል በዛ ሰዓት ላይ ሴሎች ራሳቸውን በጤናማ ሁኔታ በማይተኩበት ጊዜ እዛ አካባቢ ላይ የሚኖር በቀላሉ እነዚህ የሞቱ ሴሎች በመታኩበት ጊዜ የመፈርፈር አዳዲስ ሴሎች በጤናማ መንገድ ስለማይመሰረቱ እዛ አካባቢ ላይ ስለማይፈጠሩ እዛ አካባቢ ላይ አኩሙሌት በማድረግ እዛ አካባቢ ላይ በመሰብሰብ ፎሮፎሩን የማስከተል ከፍ ሲል ደግሞ በመታኩበት ጊዜ በጣም ነጭ የሚፈረፈር አይነት ነገር የመውጣት አይነት ባህሪ ሊያሳይ ይችላል ይሄኛው ከቫይታሚን ቢ6 እጥረት ጋር ሊገናኝ ይችላል ሌላኛው የጸጉር መነቃቀልና መሳሳት በተለይ በባለፈው አይተናል ይሄኛው አንደኛ ጤናማ ሊሆን ይችላል ከካታጅን ፌዝ ጋር ተያይዞ እስከ 10 ቀን የሚኖር የጸጉር መነቃቀል ሊኖር ይችላል ለምሳሌ ብዙ ፌዝ እንዳለ አይተናል የጸጉር መነቃቀል በራሱ ካታጅን ፌዝ ሊሆን ይችላል ከዛው ውጪ ግን በጣም እስከ መምለጥ ድረስ የሚደርስ በጣም እስከ መምለጥ ድረስ የሚታይ ጸጉራቹ በጣም እየሳሳይ እስከ መመለጥ አይነት የሚደርስ ከሆነ ከቫይታሚን ዲ ጥረት ጋር ሊሆን ይችላል በተለይ ከዛ ጋር ተያይዞ የሚከተሉት ምልክቶች ካሉ በጣም በቶሎ ለህመም መጋለጥ ከባድ እጅ ከባድ የሆነ ድካም ስሜት ጀርባ አካባቢ ላይ ደግሞ ከጀርባ የሚኖር ህመም ዲፕሬሽን ወይም ደግሞ በቀላሉ የመጨናነቅ ስሜት ጡንቻ አካባቢ ላይም አጥንት ላይም የሚኖር ህመም ይሄ ከቫይታሚን ዲ ጥረት ጋር ሊሆን ይችላል በተለይ እነዚህ ምልክቶች አብረው ኖሮ ጸጉራቹ አካባቢ እየሳሳ በጣም እየተነቃቀለ የሚሄድ አይነት ከሆነና በቀላሉ ክፍተት እየተፈጠረ ከሄደ ይሄ ከቫይታሚን ዲ ጥረት ጋር ሊሆን ይችላል እንዴት ማስተካከል እንደምንችልና ያለን ሌላኛው በተለይ ማታ የሚኖር ወይም ደግሞ ቀን ላይ ሊሆን ይችላል እግራ አካባቢ ላይ የሚኖር የማያቋርጥ ህመም በጣም የመውጋት አይነት ህመም የመቆርጠም አይነት ህመም ይሄኛው ከአይረን እጥረት ጋር ሊሆን ይችላል ሌሎች ምክንያቶችም አሉ ግን ከአይረን እጥረት ጋር ሊሆን ይችላል በተለይ አንድ የመቶ የማያቆም አይነት የመቆርጠም አይነት ስሜት ከአይረን ጋር በተገናኘ ሊሆን ይችላል በአጠቃላይ እነዚህ ምልክቶች ስታዩ የሚከተሉትን እርምጃ ማድረግ ያስፈልጋል አንድ ሰው የባዮሲን እጥረት እንዳለበት ካወቀ ቅድም የጠቀስኩት ማለት ነው ከጸጉር ጋርና ከጥፍር ጋር የሚገናኝ እጥረት እንዳለብሽ ካወቅሽ የሚከተሉትን ምግቦች መመገብ ይቻላል በተለይ ሙዝ ብሮኮሊ ጉበት ለውዝ እና ምስር በከፍተኛ ደረጃ ባዮቲን አላቸው ከነዚህ መርጠሽ መመገብ ትችያለሽ አዘውትረሽ በአጠቃላይ ግን ይሄ ጥረት አለብኝ ብላችሁ ሰፕሊመንት ከመውሰዳችሁ በፊት ግን ህክምና ባለሙያችን አናግሩ በሰፕሊመንት በኪኒን መልክ እነዚህን ለመተካት ከመሞከራችሁ በፊት ህክምና ባለሙያችሁ ጋር ሄዶ የደም ምርመራ ማድረግ ያስፈልጋል በትክክል ለማወቅ ከዛ ውጪ ግን በምግብ ግን ማስተካከል የሚቻልባቸው መንገዶች አሉ ባዮቲን እጥረት ካለባችሁ እነዚህን አሁን ጠቀስኳቸው ምግቦች አዘውትሮ በመመገብ ማስተካከል ይቻላል ሌላኛው ቫይታሚን ቢ እጥረት እንዳለባችሁ ካወቃችሁ ቅድም የጠቀስኩት በተለይ ወተትና የወተት ተዋጽኦች እርጎ ሊሆን ይችላል አይብ ሊሆን ይችላል ሌሎችም የወተት ተዋጽኦች ምስር አሳ የተለያዩ ጥራጥሬዎችና ጉበት በከፍተኛ ደረጃ ቫይታሚን ቢ ይዘት አላቸው ጉበት የከብት ሊሆን ይችላል የፍየልም ሊሆን ይችላል ከዛ ውጪ አይረን እጥረት እንዳለባችሁ ካወቃችሁ ቀይ ስጋ ለውዝና ጉበት ግን ጉበትን በተለይ አንድ ሴት ልጅ እርግዝና ሊሆና የአይረን እጥረት እንዳለባት ካወቀች ጉበት መመገብ የለባትም ከዛ ውጪ ግን ጉበትን መመገብ ይቻላል ለውዝን መመገብ ይቻላል ቀይ ስጋን መመገብ ይቻላል ባቄላን መመገብ ይቻላል ሌላኛው ቫይታሚን ሲ እጥረት እንዳለባችሁ ካወቃችሁ እንጆሪ ሎሚና ብርቱካንን አዘውትሮ መመገብ ያስፈልጋል ከዛ ውጪ ቫይታሚን ኤ ከሆነ እጥረቱ ደግሞ ስፒናች ካሮትንና እንቁላልን መመገብ ይቻላል አብስሎ ሌላኛው የቫይታሚን ቢ6 እጥረት እንዳለባችሁ ካወቃችሁ ደግሞ በተለይ ኦውትን መመገብ ይቻላል ጧት ጧት ላይ ቁርስ ላይ ኦውትን መመገብ ይቻላል በተለይ ኦውትን ቁርስ ላይ ብትመገቡ ቆንጆ ነው ከዛ ውጪ ሙዝን መመገብ ይቻላል ፊሽን ደግሞ አሳ መመገብ ይቻላል ለውዝን መመገብ ይቻላል ዶሮን መመገብ ይቻላል
በከፍተኛ ደረጃ ቫይታሚን ቢ6 አላቸው። ሌላኛው ቫይታሚን ዲ። ቫይታሚን ዲ ጥረት ካለባችሁ ደግሞ ቀይ ስጋ፣ እንቁላል፣ በተለይ እቺ አስኳሏ፣ ጉበት፣ አሳ፣ በተለይ ካሳ ሳልመን አሳ በከፍተኛ ደረጃ ቫይታሚን ዲ አለው። ይሄን በመመገብ ማስተካከል ይችላል። እነዚህ ምግቦች ለአንድ ቀን ሳይሆን አዘውትሮ በመመገብ በጤናማ መንገድ የነዚህን ቫይታሚኖች ጥረት ማስተካከል ይችላል። አሁንም ግን ማሰምረበት ቫይታሚን ዲፊሽንሲ ወይ ደግሞ ጥረት ያጋጥማችሁ ሰፕሊመንቶችን በገዛ ፍቃዳችሁ ህክምና ቦታ ሳትሄዱ ብለድ ቴስት ወይ ደግሞ የደም ምርመራ ሳታደርጉ በራሳችሁ ፍቃድ ባትጠቀሙ መልካም ነው።